በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የሐመር ወንጌል ዘኢትዮጵያ መንፈሳዊ የቴሌቪዥን ፕሮግራም ህግ ያለን ስለነበረ እስቲ እቺ ህግ የምትለው ነገር ግልጽ ለማድረግ ስለፈለኩ ነው። ህግ አድነንም ህግ መውዚታችን ነው እና ብዙ ነገር እየተናገርን ነው። በእኛ በኢትዮጵያውያን የእምነት ስርዓት ውስጥ ህግ ብለን የምንለው ነገር ምን እንደሆነ ትንሽ ግልጽ ማድረግ ስለፈለኩኝ ነው። ምክንያቱም ህግ የምንለው ለመዳን የሚደረግ ትግል ማለት ነው። ለመዳን የዘላለምን ህይወት ለማግኘት የሚደረጉ እንቅስቃሴዎች እነሱን ነው ህግ እያልን ያለ ነው። በእኛ ደግሞ በኢትዮጵያ ሁኔታ ስናየው ለምሳሌ በክርስትናችን ብዙ የሚደረጉ ነገሮች አሉ። እነዛ ነገሮች ምንድን ናቸው ብለን ስንል ህይወትን ለማግኘት፣ ጽድቅን ለማግኘት የሚካሄዱባቸው መንገዶች ናቸው። ለምሳሌ ድግስ ላይ ያለውን ነገር ብናይ ሰዎች ለምንድን ነው የሚደግሱት? ክርስቶስ ስላዳነኝ ፍቅሩን ለመግለጥ ነው ብሎ የሚያስብ በጣም ጥቂት ሰው ነው ያለ። የተራበውን ስናበላ የዘላለምን ህይወት ለማግኘት አስበን ነው የምናበላው። ደግሰን ሰዎችን ስናበላ፣ የተቸገሩትን ሰዎች ስንረዳ ለመጽደቅ ነው የምንሄደው። ህግ የምንለው ይህን ነው። ህግ የምንለው በክርስቶስ ደም ላይ ተንተርሰን ድነናል ብለን የምናውጀው ነገር ሳይሆን ህግ የምንለው እኔ በማብላቴ ጽድቅ አገኛለሁ ብዬ የማስበው ነገር ነው። እሱ ነው ህግ የምንለው። ለምሳሌ ሰንበትን በማክበር እጸድቃለሁ ብሎ የሚያስብ ከሆነ እሱ ህግ ነው። ድግስን ደግሼ ወይም የተቸገሩትን አብልቼ ወይም ደግሞ ገንዘብ ምጽዋት ሰጥቼ እድናለሁ ብሎ የሚያስብ ሰው ካለ ህግ ማለት ይሄ ነው። ከዚህ ይልቅ አሁን መጽሐፉ ምንድን ነው? በማመን ነው የሚለው። ስለዚህ ሰው ሊጸድቅ የሚችለው የተቸገሩትን በመርዳት ሳይሆን፣ የተራቡትን በማብላቱ ሳይሆን፣ የሞተለትን አምላክ በማመኑ ይጸድቃል። ይሄ ማለት ድሆችን መርዳት አስፈልግም ማለት አይደለም። ምክንያቱም ድሆችን የምንረዳው ለመዳን ሳይሆን ስለዳንን ነው። ክርስቶስ የሞተለት አካል ነው እየተራበ ያለው። ክርስቶስ የተሰቀለለት ወንድም ነው እየተራቆተ ያለው። ቤት አጥቶ በረንዳ እያደረ ያለው ክርስቶስ የሞተለት አካል ነው። ክርስቶስ ደግሞ እኔን ስላዳነኝ፣ የክርስቶስ ፍቅር ስለገዛኝ ያ ክርስቶስ የሞተለትን ወንድሜን መርዳት አስባለሁ። ለምን? ለመዳን አይደለም፣ ጽድቅ ለማግኘት አይደለም። ስለጸደቅኩኝ ወደዚህ ወደ ጽድቅ ህይወት ክርስቶስ ስላገባኝ ለክርስቶስ ያለኝን ፍቅር የምገልጠው ሳመልከው ነው። አንዱ አምልኮ ደግሞ ምስጋና ነው። ሌላው አምልኮ ደግሞ ድሆችን መርዳት ነው፣ ወር የተቸገሩትን ማብላት ነው። እንደዚህ አይነት መልካም የሆኑ እንቅስቃሴዎች። ስለዚህ መልካም ስነ ምግባሮቻችን ለመዳን የምንሄዳቸው ነገር አይደለም። ቅድም እንዳልነው ድንጋይ ተሸክሞ የሚጸልይ ሰው ስላዳነኝ ነው ብሎ አይደለም፣ ለመዳን ነው። እኔ ይበቃው አይደለሁም፣ ለመብቃት መሸከም አለብኝ፣ መራብ አለብኝ፣ ሰውነቴ መጉዳት አለብኝ ብሎ ነው። በህግ ስለመጽደቅ ብናስብ ቅድም እንደተባለው እንደ ጳውሎስ በጣም ትልቅ ሰው የለም። ፊልጵስዩስ 3 ላይ ያለው ሀሳብ ሁላችንም አይምሮ ውስጥ እንዲቀር የሚፈልገው ሀሳብ ነው። ምዕራፍ 3 ቁጥር 6 ላይ በህግ ስለሚገኘው ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩ ነው የሚለው። በምን ስለሚገኘው? በህግ ስለሚገኘው ጽድቅ ያለ ነቀፋ ነበርኩኝ ማለት ካላችሁት አሕዛብም ሁኑ ዕብራውያንም ሁኑ ግን ከማንም ይልቅ እኔ የተሻለ ደረጃ ላይ ነኝ ያለሁት። ምን ለመሆን? መጽደቅ ብቻ ለመጽደቅ ከማንም ይልቅ የተሻለ ማርክ የሚሰጠኝ ሰው ነኝ። ነገር ግን ገላትያ ምዕራፍ 2 ቁጥር 16 ላይ ስጋን የለበሰ ሁሉ በህግ ስራ ስለማይጸድቅ እኛ ራሳችን በህግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። እንደዚህ አይነት ደረጃ ቢኖረኝ፣ እንደዚህ አይነት የተሻለ የጽድቅ ህይወት ቢኖረኝም ነገር ግን በክርስቶስ መነጽር ሳየው ዜሮ እንደሆነ ተረዳው፣ ከንቱ እንደሆነ ተረዳው። እኛ ራሳችን ማለቱ ምን ማለት ነው? በእሱ ደረጃ ያሉ ያለ ነቀፋ ያሉ በጽድቅ ደረጃ ያሉ እሱማ እኮ መንፈሳዊ ህይወቱ ተብሎ የሚመሰከርለት ሰው ነው። ማንም ቢከታተለው ምንም ህጸጽ የማያገኝበት ሰው ነው። እንደ ጳውሎስ አነጋገር ምኑ ህይወቱ ይሮጥ የነበረው የቅናት ህይወት እንዳይነቀፍ አድርጎ በጣም በጥንቃቄ ነው። ይሄ ጥንቃቄ እንኳን ህይወት አልሰጠኝም፣ ይሄ ጥንቃቄ እንኳን ጽድቅ አልሰጠኝም። ስለዚህ እናንተ አይደላችሁም፣ እኛ ራሳችን በዚህ የጽድቅ ህይወት እንኳን አሉ ተብለን የምንገመተው እኛ እንኳን በፍጹም ይሄ ህጉ እንደማጸድቀን ስናምን
እኛ ራሳችን ምን ሆነን ነው የሚለው? በክርስቶስ ኢየሱስ አመነ። ስለዚህ መደምደሚያው ምንድነው? ማመን ነው። ምንም ህይወት ይኖር ነገር ግን ያ ህይወት ሊያገባ ስላልቻለ እግዚአብሔር አብ ዘመኑ ሲደርስ ከሴት የተወለደው ልጅ ላከ ነው የሚለው። ይሄ ኢየሱስ ክርስቶስ ለምንድነው የመጣው? የኛ የጽድቅ ህይወት ሊያጸድቀን ስላልቻለ የኛን የጽድቅ ህይወት ተወና በእኛ ፋንታ ህግን ፈጽሞ እኛን አጸደቀን። ስለዚህ አሁን እግዚአብሔር አብ እኔን ሲያየኝ እንዴት ነው የሚያየኝ? የኔን የጽድቅ ስራ ሳይሆን የሚያየው የክርስቶስን ደም ነው። ስለዚህ የፈሰሰልኝ የክርስቶስ ደም ወይም የክርስቶስ ሞት እኔን ምንድን ነው ያደረገኝ? ፍጹም ጻድቅ እንድሆን ያደረገኝ። ስለዚህ በማመን ማለት ምን ማለት ነው? ይሄንን ፕሮግራማችን የሚከታተሉ ሰዎች በጣም እንድረዱት ፈልጋለሁ። በማመን የሚገኘው ጽድቅ ማለት ምን ማለት ነው? ምንድን ነው የምናምነው? የምናምነው ክርስቶስ እንደተወለደ፣ ክርስቶስ መከራን እንደተቀበለ፣ እንደሞተልኝ፣ እንደተሰቀለልኝ፣ በሞቱ ደግሞ እኔ ህይወትን እንዳገኘው፣ በእኔ ፋንታ ሞቶ እኔም ከሞት አድኖኝ ወደ ህይወት እንዳገባኝ ሳምን የዛኔ ነው ጻድቅ ነኝ፣ ወደ ጽድቅ ያመጣኛል ማለት ነው። እና ይህንን ወገኖች በጣም ህግ ህግ ስንል ምንድን ነው ህግ ብለው የሙሴን የመስዋዕት ስርዓት ብቻ እያሰቡን እንዳይቆዩ ነው። እሱን በጣም እንዲያሰቡልን እንፈልጋለን። እንግዲህ እየተነጋገርን ያለ ነው ስለ ሐዲስ ኪዳን ጽድቅ ነው። ጽድቅ በሐዲስ ኪዳን፣ ይህ ጽድቅ ከመጀመሪያ ከብሉይ ኪዳን ጀምሮ ሲንከባለል የመጣና ጥያቄ ሆኖ እየነበረ ነገር ነው። ሲጠባበቁትም የነበረ ነገር ነው። ለምሳሌ ያክል ኢሳይያስን ስንመለከት እነሆ ድንግል ጸንሳለች ወንድ ልጅም ትወልዳለች እያለ በመልእክቱ ሲያስተላልፍ ዘያድኅኖሙ ለሕዝቡ ኃጢአቶሙ ይላል ቀጥሎ፣ ህዝቡን ከኃጢአታቸው ያድናቸዋል የሚል ነገር እናገኛለን። ስለዚህ ህዝበ እስራኤል ይህንን ነገር ይጠባበቁት ነበር። ለዚህም ነው ናትናኤልና ፊልጶስ በተገናኙበት ጊዜ ወረከብናሁ ለኢየሱስ ወልደ ዮሴፍ ዘናዝሬ ዘጸአፈ ሁለቱ ሙሴ ወነቢያት ዲበ እንቲአሁ ብሎ እየተናገረው ምንድን ነው? ሙሴ በህግ ነቢያትም ስለ እርሱ እየጻፉለትን የዮሴፍን ልጅ የናዝሬቱ ኢየሱስ ክርስቶስን አግኝተነዋል በማለት የተናገረው ይህ ነገር ሲጠበቅ የነበረ ነገር ነው። ይህንን ነው ሐዋርያው ጳውሎስን በተደጋጋሚ ሊያስታውቃቸውና ለህዝበ እስራኤል ሲያስረዳቸው የምናየው። በህግ በኩል መጽደቅ አልተቻለም። ነገር ግን ያን በህግ በኩል መጽደቅ ያልተቻለውን ነገር የሚሸከምና ያን ነገር ፍጹም ሊያደርግ የሚችል አንድ አለ። እርሱም ማን ነው? የኢየሱስ ክርስቶስ እያለ በተደጋጋሚ ሲነግራቸው እናያለን። እንዲሁም ደግሞ በሐዋርያት ሥራ 13:26 ላይ የምናገኘው ቃል አለ። አንተሙ አሃዊነ ትውልድ አብርሃም እለ ትፈርህ ወለ እግዚአብሔር ይልና ለክሙ ተፈነወ ዝነገረ ህይወት ይላል። እናንት ወንድሞች ሆይ የአብርሃም ዘሮች እግዚአብሔርን ከእናንተ መካከልም እግዚአብሔርን የምትፈሩ ሆይ ይልና ይህ የመዳን ቃል ለእናንተ ተላከ ይላል። ስለዚህ እየተናገሩ ያሉት ሐዋርያት እየተናገሩ ያሉት እነዚህ ወንጌል ሰባኪዎች ምኑን ነው? በብሉይ ኪዳን ሲጠበቅ የነበረውን ያን እነሱ ህጉን አድርገው ፍጹም ሊሆኑ ያልቻሉበትን መንገድ ሊያስተካክል የሚችለውን ትክክለኛውን ጽድቅ የሚገኝበትን ክርስቶስ ኢየሱስን ነው። በአዋልድ መጻሕፍትም እንደዚሁ በተደጋጋሚ አባቶች የጻፉት ቃል አለ። ፈነወ ለነ ወልዶ ዘያፈቅር ይላሉ። እግዚአብሔር አብ የሚወደውን ልጁን አንድያ ልጁን ላከልን። ስለዚህ ጽድቅ የሚገኘው በዚህ በኩል ነው። ይህንን ተቀበሉ ነው የሐዋርያትን ትግል የነበረው። ወንድሞች በተደጋጋሚ እንደጠቀሱት እኛ በህገ ኦሪት ወይም ደግሞ የብሉይን ህግ በመስራት ልንጸድቅ አልቻልንም። ይህን ግን ድካማችንን አውቀን በድካማችን ሊራራልን የሚገባው ሊቀ ካህናችንን ኢየሱስ ክርስቶስን ተከትለናል፣ ክርስቶስን አምነናል፣ እርሱን ነው የምንከተለው እያሉ ነበር የሚያመስሉት። ስለዚህ በሐዲስ ኪዳን ጽድቅ በክርስቶስ ኢየሱስ በማመን የሚገኝ እንጂ የህገ ኦሪትን ተግባር በመተግበር ወይም ደግሞ አቅሜ ይችለዋል አቅሜ ይፈቅደዋል የምለውን ተግባር በማከናወን ጉልበትን በማድከም ላብን በማንጠብጠብ የሚገኝ ጽድቅ አይደለም። አንዱ ስለ ሁሉ ሞተ የሚለው ብቻ በቂያችን ነው። ስለዚህ እንግዲያውስ ሌሎች ብዙዎች ስለ ሁላችን የሚሞቱ ሌሎች ያስፈልጉን ነበር ማለት ነው፣ እሱ ብቻውን ካልበቃ። ስለዚህ አንዱ ስለ ሁሉ ሞተ፣ እርሱ ብቻ በቂ ነው። በሐዲስ ኪዳን ጽድቅ በክርስቶስ ኢየሱስ ሞትና ትንሣኤ አምኖ የዘላለም ሕይወትን መውረስ የሚለውን ነው እንጂ በራሳችን ጉልበትን በማድከም አቀበት በመውጣት ቁልቁለት በመውረድ ያለንን ለድሆች በማካፈል ሌሎች የምንላቸውን
እነዚህ ምግባረ ሰናይ የምንላቸው ነገሮች በሙሉ ጥሩ ስራ የምንላቸው ነገር በሙሉ ሰርተን የምንጸድቅበት መንገድ አይደለም። እንግዲህ እስካሁን ሰፊ ውይይት ያወራነው ስለ ጽድቅ ነው። የብሉይ ኪዳን ጻድቃን እነማን ነበሩ ብለናል። ቀጥለን ደግሞ የጽድቁን መንገድ አይተናል። አሁን ደግሞ ወደ አዲስ ኪዳን የአዲስ ኪዳን የጽድቅ መንገድ ምንድን ነው የሚለውን በክርስቶስ ኢየሱስ በማመን የሚገኘው ህይወት ብለናል። ስለዚህ ጻድቃን እነማን ናቸው የሚለውን ጥያቄ እናንሳ። በብሉይ ኪዳን ጻድቃን እነማን ናቸው ስለ እነ አብርሃምን ጠርተናል፣ እነ ኖህን ነቢያትን ጠርተናል። አሁን እነማንን ነው የምንጠራው? እነማን ናቸው ስማቸው የሚዘረዘረው? በክርስቶስ ኢየሱስ በማመን ጽድቅ የሚገኝ ከሆነ እስኪ እነማን ናቸው? የአዲስ ኪዳን ጻድቃን እነማን ናቸው? የአዲስ ኪዳን ቅዱሳን እነማን ናቸው የሚለውን ጥያቄ እስኪ ደግሞ እናንሳ። የአዲስ ኪዳን ጻድቃን እነማን ናቸው? እገሌና እገሌ ብለን ስማቸውን ልንጠራ አንችልም። ምክንያቱም አንድ መስፈርት አለ፣ አንድ መመዘኛ አለ። ድካምን የሚጠይቅ አይደለም። ማንም ሰው ባለበት በቆመበት ስፍራ ይሁንልኝ ብሎ የሚቀበለው ነገር ነው። ያንን የተቀበለ ሁሉ ጾታን አይለይም፣ እድሜን አይለይም፣ ወገንን ጎሳን አይለይም። አምኖ የተቀበለው ሁሉ ጻድቅ ነው። በቃ በምንም ታምር አሁን እንደ ብሉይ ኪዳኑ ዘመን እኔ መጻተኛ ነኝ ወደ ይሁዲነት የገባ እንኳን አንድ የአይዛብ ወገን እግዚአብሔር ከህዝቡ ይለየኝ ይሆን? እዚህ መቋሚያ ያንተ እዚህ ነው ተብያለሁ። እዚህ ምድራዊ ቤተ መቅደስ ላይ እዚህ እንዳታልፍ ተብያለሁ። ብቸኛና ገለልተኛ አድርገውኛል። እግዚአብሔር ከህዝቡ ይለየኝ ይሆን? ከተስፋው ያጎለኝ ይሆን? እያለ የሚጨነቅበት ዘመን ነበር ያ የብሉይ ኪዳን ዘመን። ግን እግዚአብሔር እንደዚህ አይበል ብሎ ለዚያም እንኳን ነቢይ ልኮ ለጃንደረባውና ለመጻተኛው እግዚአብሔር ተስፋ የሰጠበት ዘመን። አዲስ ኪዳን ላይ ስንመጣ ደግሞ ምንድን ነው ለእስራኤላውያን እንኳን ትንቢት የተነገረው? በዘመኑ ይሁዳ ይድናል፣ እስራኤልም ተዘልሎ ይቀመጣል፣ የሚጠራበትም ስም እግዚአብሔር ጽድቃችን ተብሏል። አሁን ተመልከት፣ ስሙ እንኳን ተቀየረ። በቃ ማን አንተ ሲሉት እያንዳንዱ ሰው እግዚአብሔር ጽድቃችን። አሁን የህግ ጽድቄ ነው ማለት የለም፣ ምግባሬ ጽድቄ ነው ማለት የለም፣ አብርሃም ጽድቄ ነው ማለት የለም። እንዲያውም ጌታችን ምን አለ? አብርሃም አባት አለን ይላሉ፣ ሙሴ አለን ይላሉ። እናንተ ነው ያላችሁ። እናንተ አብርሃም አባት አለን በማለት የምትድኑ አይምሰላችሁ ነው ያላችሁ። ስለዚህ አብርሃም ማለት አብርሃምን መሆን እንጂ አብርሃም አባት አለን በማለት የትም እንደማያደርስ ነው የተናገረው። ስለዚህ ጌታችን ኢየሱስ ክርስቶስ ሲናገር ለፈሪሳውያን ቁርጥ ያለ ነገር ነው የተናገራቸው። በእርሱ የሚያምን የዘላለም ሕይወት እንዳለው አለበለዚያ ግን የአብርሃም አባት ልጆች ነን በማለት ሕይወት ማግኘት እንደማይችሉ እንዲሁም ምሳር ከዛፍ ስር ተቀምጦ እንዳለ። ምሳር ከዛፍ ስር ተቀመጠ ማለት አንድ ሰው ስለዚያ ዛፍ መተርጎም አያቅተው፣ ይህ ዛፍ ሊቆረጥም፣ ይህ ዛፍ ሊመለመለው ብለን እንተረጉማለን። ልክ እንደዚሁ ስልጣነ እግዚአብሔር በእስራኤልና በአብርሃም መካከል ተሰንዝሯል ማለት ነው። በቃ የአብርሃም አባትነትን ከነሱ ልጅነት ሊቆርጥ የእግዚአብሔር ቁጣ ተሰንዝሯል ማለት ነው። ስለዚህ ነው አብርሃም አባት አለን በማለት የምትድኑ አይምሰላችሁ የሚል ቃል የተነገረው። እንግዲህ ጽድቃችን አሁን ኢየሱስ ክርስቶስ መሆኑን በመጽሐፍ ቅዱስ ክፍል ማየት እንችላለን። በተለይ ሰው ኢየሱስ ክርስቶስን ካመነ በኋላ ማነኝ ብሎ ራሱን መጠየቅና መፈለግ ካማረው ራሱን የሚያገኘው ከመጽሐፍ ቅዱስ ውስጥ ነው። ምክንያቱም ጽድቁን የሚያመጣው የእግዚአብሔር ቃል ነው፣ በቃል ውስጥ ነው የሚያገኘው። አሁንም ራሱንም ፈልጎ የሚያገኘው ከመጽሐፍ ቅዱስ ውስጥ ነው እንጂ ከራሱ ማንነት ውስጥ አይደለም። አንደኛ ዜና 29:5 ላይ እንዲህ የሚል ቃል አለ፣ በሰራተኞች እጅ ለሚሰራው ስራ ሁሉ ለወርቁ ዕቃ ወርቁን፣ ለብሩም ዕቃ ብሩን ሰጥቻለሁ፣ ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው የሚል ቃል አሁን እናገኛለን። ይህ ቃል አሁን ከቅድስና ጋር የተያያዘ ነው። ከቅድስና ጋር ይያያዝ እንጂ በብሉይ ኪዳን ዘመን ፈቃደኝነትን ህግን ተመርኩዞ ሳይሆን ፈቃደኝነትን ተከትሎ የመጣ ጥሪ ነው። ማን ነው በፈቃዱ ራሱን ለእግዚአብሔር የሚቀድስ? ይህን ቃል አዲስ ኪዳን ላይ እንጠቀም ብለን ብንለው ኢየሱስ ክርስቶስ ላይ በፈቃዳችን የምንቀበለው ተገደን ሳይሆን ፈርተን ሳይሆን
ወደን ፈቅደን ለምደን የምንቀበለው ጽድቅና ቅድስና ኢየሱስ ክርስቶስ ላይ ያለው። ስለዚህ ለቤተ ክርስቲያን አሁንም ደግሞ ለዓለም የተላለፈው በኢየሱስ ክርስቶስ በኩል የመጣው ጥሪ ምንድነው? ማን ነው ራሱን በፈቃዱ ለእግዚአብሔር ራሱን የሚቀድስ? ራሱን የሚቀድስ ማለት ሰው ራሱን በራሱ ይቀድሳል ማለት አይደለም። በብሉይ ኪዳን ዘመን እንዴት ከተባለ አዎ ራስን በራስ የመቀደስ ነገር ይኖራል። አሁን ግን በፈቃዱ የሚለው ቃል ነው የሚፈልገው። በፈቃድ ራስን ለእግዚአብሔር የመስጠት ነገር እንዴት ነው ከተባለ በማመን የእግዚአብሔር ልጅ መሆን ነው። በማመን የጽድቅ ባለቤት መሆን ነው። በማመን የቅድስና ወራሽም የቅድስና ተቀባይ መሆን ማለት ነው። አንደኛ ቆሮንቶስ ይሄንን ሐሳብ በሐዲስ ኪዳን ሲተረጉመውና ሲያንጸባርቀው ምንድነው የሚለው? 3:16 እስከ 17 የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። አሁን ይሄን ቅድስና ከየት ነው ያመጣ ነው? ከጽድቁ ላይ ነው ያመጣ ነው። የእግዚአብሔር ጽድቅ ስለተዘረጋና ስለተገለጠ በዚያ የእግዚአብሔር ጽድቅ ውስጥ ስንገባ ቅድስናውን አግኝተናል። መቀደስ በመሰረቱ ራሱን የቻለ ሌላ ሰፋ ያለ ማብራሪያ የሚጠይቅ ነገር አለው። ነገር ግን መቀደስ ዝም ብሎ ከባዶ ሜዳ ተነስቶ የሚመጣ አይደለም። ያለ ክርስቶስ ከክርስቶስ ውጭ በሆነ ሁኔታ ቅድስና ላናመጣው። በክርስቶስ ስናምን በክርስቶስ ካመን በኋላ በደሙ በመረጨት የመጀመሪያው ያንን ኦሪጂናል ሲን ወይም ደግሞ የጥንት አብሶ ኃጢአትን በክርስቶስ ደም ካስወገድን በኋላ ከዚያ በኋላ የምንኖረው የራሳችን የኑሮ ቅድስና አለ። ያንን አይደለም እየተናገሩ ያለሁት። ያ የኑሮ ቅድስና አዎ ያስፈልጋል። እያንዳንዳችን አማኞች የምንሄድበት ነገር አለ፣ የምንኖረው ኑሮ አለ፣ የምንወጣው ሩጫ አለ። አመን ቁጭ አንልም። ቅድም በሰፊው የተበራራ ነገር አለ። ለጽድቅ የሚከፈል የሚደረግ የሰው ሩጫ፣ የሰው መውደቅ መነሳት፣ የሰው ጾም ጸሎት የትም እንደማያደርስ ያየነው ነገር አለ። አሁን ጽድቅና ቅድስና በሰው ብቃትና አቅም የሚሄዳለልም፣ እግዚአብሔር መንፈስ ቅዱስ አቅምና ብቃት ሆኖን ነው ይህንንም የምናደርገው። ስለዚህ ተወደደም ተጠላም የትኛውንም ነገር ወዘን በሌሳ አልወዘ ትቅሉ ገቢረው ኤቨንተሪ ነው። በእኔ በቀር አንዳችም ነገር ልታደርጉ አትችሉ ነው የተባለው። ስለዚህ ኃይልን እስክትለብሱ እንኳን አትውጡ የሚል ትእዛዝ የተላለፈው የግድ የትኛውንም ስራ ለመስራት የትኛውንም ተግዳሮት እንኳን ለመቋቋም መንፈስ ቅዱስ ያስፈልገናል ማለት ነው። ስለዚህ በኢየሱስ ክርስቶስ በማመን የምናገኛቸው ብዙ በረከቶች አሉ። አንደኛ የመጀመሪያው እርሱን በማመን ጽድቅን እናገኛለን። ሁለተኛ እርሱን በማመን በደሙ የሆነ ቤዛነትንና መረጨትን ወይም ደግሞ መቀደስን እናገኛለን። ያ መቀደስ ካልሰራ ነው ከማናውቀው ኃጢአት አባታችን አዳም ካመጣብን ኃጢአት የምናገኘው መቀደስ ነው። ከዚያ ቀጥሎ ግን ከዚህ መቀደስ በኋላ እኛ አምላካችንን ለማክበር የሆነልንን ያንን የሞተልንን ጌታ ለማክበር የምናደርገው የራሳችን በጎ ምላሽ አለ። ያ ቤተ ክርስቲያንም አምና ልትቀበለው የሚገባት ነገር ነው። ብዙ ሰዎች በዚህ ዘመን እንዴ ድኛለሁ ስራ አያስፈልግም ማለታቸው እናመንዝር ይላሉ። እሺ እናመንዝር፣ እንስከር፣ እንጨፍር ይላሉ። እንደዛ ማለት አይደለም እየተናገርን ያለው፣ ይህንን መልእክት ለማስተላለፍ አይደለም። እናመንዝር፣ እንጨፍር፣ ወይም ደግሞ እንግደል የሚል የመጽሐፍ ቅዱስ ትእዛዝም የለም። ይህንን መጽሐፍ ቅዱስን የጻፉልን አባቶችም ይህንን እንድንሆን አላሰለጠኑልን። ያሉት እንዲያውም ሐዋርያው ቅዱስ ያዕቆብና ሐዋርያው ጳውሎስ የተናገሩት ነገር አለ። እሱን ብዬ ልጨርስ። ያዕቆብ አብርሃም በስራ እንደጸደቀ ገልጾታል። አብርሃም በስራ እንደጸደቀ አታውቁምን ብሎ ይስሐቅን መስዋዕት አድርጎ እንዳቀረበ ይሄም ስራ ሆኖ እንዳጸደቀው ይሰብካል። እንደገና ደግሞ አብርሃም በእምነት እንደጸደቀ ሐዋርያው ጳውሎስ ደግሞ ገልጦታል። ስለዚህ እንዴ አብርሃምን ሮሜ ስንመለከት በእምነት ጸደቀ፣ ይሄ የፕሮቴስታንት ጥቅስ እንደሆነ በአብዛኛው ትኩረት ተሰጥቶት ሲነገር እንሰማለን። የያዕቆብ መልእክት ደግሞ የኦርቶዶክስ ስብከት እንደሆነ የምንመለከተው። እውነት ለመናገር ያም የፕሮቴስታንት አይደለም፣ ይህም የኦርቶዶክስ አይደለም። ሁለቱም ጥቅሶች የቤተ ክርስቲያን ትምህርቶች ናቸው። ከተግባባን እውነቱ ከዚያው ከየራሳቸው አውድ ላይ አለ። ጳውሎስ እየተናገረ ያለው
በእምነት የሚሆንን ነገር ነው። መጀመሪያ አንድ ሰው አመነ የሚቀበለው ጽድቅ አለው። ያ ቅድስና ያ መቀደስ ያ መዳን አለው። ያዕቆብ ደግሞ ያመነ ሰው ወይ ደግሞ እግዚአብሔርን የተቀበለና ያመነ ሰው ወደ ተግባር ሄዶ የተገበረውን ነገር ነው ያዕቆብ እየተናገረ ያለው እንጂ ሁለቱ ሐዋርያት ተለያይተው አይደለም። ስለዚህ ጳውሎስ ያብርሃምን የመጀመሪያ ማመን ገለጠ፣ ያዕቆብ ደግሞ ከእምነት በኋላ ያለውን መታዘዝ ገለጠ። ሁለቱንም እምነት ላይ ነው የምናያቸው። አብርሃም ባያምን ወደ መታዘዝ አይመጣም። አብርሃም ሳያምን ጽድቅ ሆኖ አይቆጠርለትም። ስለዚህ የአዲስ ኪዳን ጻድቃን የሚባሉት በጥቅሉ ግን በኢየሱስ ክርስቶስ በማመን የመንፈስ ቅዱስ ማደሪያ ሆነው እግዚአብሔርን የሚያከብሩና በሕይወታቸውና በምልልሳቸው ክርስቶስን የገለጡ እኔን ያየ አብን አይቷል ነው ያለ ኢየሱስ። እኔን ያየ አብን ኢየሱስ አምላክ ስለሆነ ብቻ አይደለም እኔን ያየ አብን አይቷል ያለ። እኔን ምሰሉ ብሎ ሲናገር እኔን ምሰሉ ብሎ ሲናገርም ክርስቶስ አሁን ክርስቶስን በሕይወቱ ሐዋርያው ጳውሎስ ገልጦታል። ስለዚህ ጳውሎስ አሁን እንዲያው አብን አሳየን ክርስቶስን ሰበከው አብን አሳየን ቢባል እውነት ለመናገር ክርስቶስ የተናገረውን ለመድገፍ ወደ ኋላ ላይ ይችላል። በትክክል ክርስቶስን የመሰለ የክርስቶስን ሕይወት የገለጠ ክርስቶስን በመሆን ራሱን መስዋዕት አድርጎ ያሳየ ሰው ጳውሎስ ነው። ስለዚህ ኢየሱስ ክርስቶስን በጳውሎስ ሕይወት ውስጥ አይተነዋል። ማንም ሰው ክርስቶስን ጎትቶ ከፊት ለፊት አቁሞ ይሄ ነው የሚል ማንም የለም። ኢየሱስ አብን አሳየን ሲባል በትክክል የአብን ፈቃድ በመግለጥ እኔን ያየ አብን አይቷል ያለው ፈቃዱን በመግለጥ ሌላ ነገር አይደለም ያደረገው። የአብን ፈቃድ በመግለጥ በቃ አብ ማለት ፈቃዱ ይሄ ነው። እንዴ በስራዬ እመኑ ምንድን ነው? በእኔ እመኑ ያን ባይሆን በስራዬ እመኑ ነው ያላቸው። ያን ባይሆን በስራዬ እመኑ ምን ማለት ነው? ስራው ማንነቱን እየገለጠው ነው ማለት ነው። ስራችን ማንን እንደሚሸት እንታወቃለን። ክርስቶስን የሚሸት ከሆነ ክርስቶስን በሕይወት ይገልጨዋል። ሌላ የወደቀ ምግባር ካለኝ የሞተ ምግባር ካለኝ በሕይወቴ ክርስቲያን መስላለሁ እንጂ ሌላ ዓለም ውስጥ ነው ያለሁት። ስለዚህ ስም አለህ ሕያው እንደመሆን መጠን ስም አለህ፣ ነገር ግን ሙተሃል እንዳንባል ያመነ ክርስቲያን በሕይወትና በቅድስና መኖር አለበት። እንግዲህ የአዲስ ኪዳን ጻድቃን እነማን ናቸው ሲባል መርጌታ ጽጌ እንደገለጠው ያመኑት ናቸው። የሚያምኑ ሴቶችም ወንዶችም ሽማግሌዎችም ወጣቶችም ቢሆኑ በክርስቶስ ኢየሱስ ሲያምኑ ሞቱንና ትንሳኤውን ሲቀበሉ የሞቱና የትንሳኤው ዓላማ ሲገባቸውና እርሱን ሲቀበሉ ጻድቃን ይባላሉ። ቅዱስ ሐዋርያው ጳውሎስ በሮሜ መጽሐፍ ላይ ወይም በሮሜ መልእክቱ ላይ ምዕራፍ 1 ቁጥር 16 ላይ እንደዚህ ይላል፣ በወንጌል አላፈምና አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው ለሚያምኑ ሁሉ ይላል። ስለምንመለከተው አማኞች ሁሉ ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ይላል። ስለዚህ የሚያምን ሰው ሁሉ ጻድቃን ተብሎ ይጠራል ወይም ጻድቅ ተብሎ ይጠራል። ሮሜ ምዕራፍ 3 ቁጥር 21 ላይ ያለውን ክፍልም ስንመለከት አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል እርሱም ይልና ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ይላል። ያ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ የሚያምነውን ሁሉ የሚያካትት ነው። ስለዚህ አማኞች ሁሉ ምንድናቸው ነው የምንለው? ጻድቃኖች ናቸው። በክርስቶስ የሚያምኑ ክርስቶስን የግል አዳኛቸው ቤዛቸው አድርገው የተቀበሉ መድኃኒታችን ነው ብለው የተቀበሉ ነው ያመኑ ሰዎች ሁሉ ጻድቃን ናቸው። ዮሐንስ ወንጌል ምዕራፍ 3 ላይ ያለውን ቃል ልናገርና ልጨርስ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወዷል ይላል። በእርሱ የሚያምን ሁሉ ነው የሚለው እዚህ ላይ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ይህ ክፍል የሚያሳየን አማኞች የምንላቸው ያመኑትን ሰዎች ነው። ጻድቃን የምንላቸው ጻድቃን የምንላቸው ያመኑትን ሰዎች ነው። ያመነ ሰው ጻድቅ ነው። ጻድቅ ማለት የዘላለም ሕይወት ያገኘ የእግዚአብሔርን ጽድቅ የተቀበለ ማለት ነው። ስለዚህ የትኛውም አማን ክርስቲያን የሆነ ሰው አማኝ የሆነ ሰው ጻድቅ ነው። ሁሉም ሕዝብ ጻድቃን ይባላል። ጻድቃን የሚባሉት እነማን ናቸው የሚል ሀሳብ ነው እየተነጋገርን ያለ ነው እና
መጽደቅ ማለት መቀደስ ማለት ከበደልና ከኃጢአት ነጻ መሆን የእግዚአብሔር ልጅ መሆን እግዚአብሔር ለልጆቹ ያዘጋጀውን መንግስት የሞራስ ድል ማግኘት ማለት ነው። ከዚህ ጋር ተያይዞ እንግዲህ የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ የሚነገረን ነገር አለ። እጮኛህ ማርያምን ለመውሰድ አትፍራ፣ ልጅም ተወልዳለች፣ እርሱም ህዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች ወንድ ልጅም ተወልዳለች፣ ስሙን አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል የሚል ቃል እናገኛለን። እንግዲህ የድንግል የመጸነሷ ጉዳይ፣ ልጅ የመውለዷ ጉዳይ፣ አስቀድሞ በነቢዩ የተነገረው ቃል የመፈጸሙ ጉዳይ ከኃጢአት የመንጻት ጉዳይ ነው። ቅዱስ የመሆን የመጽደቅ ጉዳይ ነው እና ይህን ሀሳብ እንግዲህ ህዝቡን ሁሉ ሊያድን የሚችል የእግዚአብሔር ጽድቅ እንደሆነ የእግዚአብሔር ጽድቅ እንደተገለጸ እንደሚገለጽ የምናይበት ክፍል ነው። በተመሳሳይ ሁኔታ ወደ ቲቶ የተላከው የሐዋርያው ቅዱስ ጳውሎስ መልእክት ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊን ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቀን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል የሚል ቃል እናገኛለን። የመጀመሪያውን ቁጥር 11 ላይ ያለችው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ነው ተገልጧል ብሎ ነው ሐዋርያው ቅዱስ ጳውሎስ እያወጀ ያለው። እንግዲህ ይሄ ተገልጧል እያለ የሚናገረው ስለማን ነው? እነሆ ድንግል ትጸንሳለች ተብሎ የተነገረለት ኢየሱስ ክርስቶስ ነው። እሱም ደግሞ ህዝቡን ሁሉ ያለ ልዩነት ከኃጢአት ምን ያደርጋል ነው የሚለው ያነጻል ነው የሚለው። እንግዲህ እነዚህን ሀሳቦች ወስደን ህዝቡ ሁሉ ከኃጢአት የሚድንበት ነገር እንዳለ፣ ማንም የተገደበ ነገር እንደሌለው ካወቅን መርጌታ ሙሴ የጠቀሰውን ምዕራፍ ዮሐንስ ወንጌል ምዕራፍ 3 ቁጥር 16ን አሁን መድገም ፈልጋለሁ። ምክንያቱም ቲቶ ላይ እና ማቴዎስ ላይ ያሉት ሀሳቦች ሰዎችን ሁሉ ምን ያደርጋቸዋል የሚለው ከኃጢአታቸው ያነጻል ስለሚል እሱን ደግሞ በሚመለከት ዮሐንስ ወንጌል የሚናገረው ሀሳብ ስላለው ምዕራፍ 3 ላይ የሚናገረው ምንድን ነው? ከቁጥር 16 ጀምሮ ከቁጥር 14 ጀምሮ ያለውን ላንበው። ሙሴን በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል። ይህንን የተናገረው ክርስቶስ ኢየሱስ ነው። የተናገረውም ለኒቆዲሞስ ነው። እንደገና ልትወለድ ያስፈልግሃል ሲለው ሰው ካረጀ በኋላ ከሸመገለ በኋላ እንዴት ነው ሁለተኛ ሊወለድ የሚችለው የሚል ጥያቄ ባነሳበት ሰዓት ኒቆዲሞስ የሚያውቀውን አንድ ታሪክ ነው ያመጣለት። ሙሴ በምድረ በዳ ምን አድርጓል? እባብ ሰቅሏል፣ የናስ እባብ ሰቅሏል። በእባብ የተነደፉ ሰዎች ሁሉ ደግሞ ያን የተሰቀለውን እባብ ሲመለከቱ ምን አድርገዋል ነው የሚለው ከእባቡ መርዝ ነፃ ሆነዋል፣ ከመሞት ድነዋል፣ ሕያዋን እንዲሆኑ አግዟቸዋል። ስለዚህ ሙሴ በምድረ በዳ የነሐሱን እባብ በሰቀለበት መንገድ የሰው ልጅ እንዲሁም ሊሆን ይገባዋል፣ ሊሰቀል ይገባዋል። ለምን ተብሎ ሲጠየቅ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ስለዚህ የእግዚአብሔር ሐሳብ ሰዎችን ሁሉ ማዳን ነው። ዮሐንስ መልእክት ላይ መተን ስንመለከት ደግሞ የሚያምኑ ሁሉ በእርሱ ይድኑ ዘንድ እንዳላቸው ግልጽ የሆነ መልእክት ይነግረናል። ቁጥር 16 ጀምሮ የሚናገረውም ይህንኑ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ የእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይናገራል። እንግዲህ በሐዲስ ኪዳን ውስጥ ጻድቃን ብለን የምንጠራቸው፣ በሐዲስ ኪዳን ውስጥ ቅዱሳን ብለን የምንጠራቸው በክርስቶስ በማመን ከዘላለም ፍርድ ያመለጡትን ሰዎች ነው። መጽሐፍ አስረግጦ እንደሚነግረንም ደግሞ በእርሱ የሚያምን ሁሉ ምን እንዲኖረው ነው የሚለው የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር ልጁን አሳልፎ ሰጥቷል ብሎ ነው የሚደመድመልን።